አይደል የሚመይት? አዎ የሰማሽ ነው። መልካም። የጋልጠኛ እስክንድር ነጋ ባለቤት እኛ አትፍሩ በርቱ ይልቁንስ በርቱ እስክንድር ለቆመለት አላማ ነው ይሄንን መስዋዕትነት እየከፈለ ያለው እናንተ በርቱ እያለች ነው። ለማንኛውም ምን እንደተሰማትን ጠይቅ። ሰርካለም እንዴት ነሽ? ኦኬ መስከን ሰላም ነኝ። እንዴት ናችሁ? ደህና ነን እግዚአብሔር ይመስገን። ናፍቆቴ እንዴት ነው? ደህና ነን ሰላም ነን እግዚአብሔር ይመስገን። መልካም። እንግዲህ ባለቤትሽ ያው እንደነገርሽኝ ከሆነ ልጁን ወደ ከትምህርት ቤት ሊያመጣ ሲል ወደ እስር ቤት ወስደውታል። ወደ እስር ቤት ወስደውታል። ምን ተሰማሽ አንቺ? ፍርሃት? እኔ በወቅቱ ፍርሃት አልተሰማኝም። ብንፈራ ወይም ቢፈራ ኖሮ በአገር ውስጥ አንቀመጥም ነበረ። እንደ ማንኛውም ጓደኞቻችን ከእስር እንደተፈቱት ስደትን መርጠን መኖር እንችላለን፣ ወይም ደግሞ የገባንበትን ስራ ትተን ሌላ የማነካካ ስራ መስራት እንችላለን። እኔ ሀዘን ነው የተሰማኝ። ሀዘን ማለት በመታሰር ሳይሆን እሱን ሲወስዱት ልጄን መጀመሪያ ፈተውን ልጁን ካጠገቡ አርቀው እንዳያደርገው የሚያረጉትን ነገር ቢፈጽሙ ደስ ይለኝ ነበር። የህፃን ጎናቸው እየጮኸ እያለቀሰ እሱን እየቀረጹ እጁ ላይ ካቴና ሲያስገቡለት እሚሆነውን አጥቶ ሲጮህ በቃ ሀዘኔ ህፃኑ ነው ያሳዘነኝ። ያ ነው ውስጥ የተሰማኝ በወቅቱ እስክንድርም እሚያምንበትን ነው የሰራው፣ ሌላ አይደለም። እሚያምንበትን በኢትዮጵያ ውስጥ ዲሞክራሲ እንዲያብ መልካም አስተዳደር እንዲሰፍን ሌት ተቀን ሙሉ ጊዜ ስራውን አድርጎ ሲሰራ ነበረ። አንድ ቀንም አንድ ችግር እንደሚያጋጥመው እያወቀ እያመነበት እየተነጋገርም እኔም እያወቅኩ የገባበት ነው። እዛስ ደቂቃ ላይ የልጅ መረዳሽ ነው የትንሽ ቅሬታ ውስጥ የከተተው። ሰርካለም የናፍቆት የመረበሽ ገና ከአንቺ ማህፀን ከመውጣቱ ጀምሮ እኮ መሰለኝ። አንቺም እስር ቤት አባቱም እስር ቤት ሆናችሁ ስቃይና መከራ ስትቀበሉ በመውለጃ አካባቢ እንኳን ካለ ምንም እንክብካቤ እንድትወልጂ ተደርጎ ባዶ ቤት ውስጥ አስተኝቷች ብዙ ነገር አለ አይደለም እንዴ? ያለፈ ታሪክ ስናውቅ አቅጣለው ያና የዛሬው ይለያያል። ያ ነፍስ አቅም እንስሳ ነው፣ ምንም አያውቅም። ያኔ እስር ቤት ይወለድ፣ ድሎስ ላይ ይወለድ፣ መንገድ ላይ ይወለድ፣ የሚያውቀው ነገር የለም። ያለ አሁን ግን 5 ዓመት ከ2 ወር ነው። ትምህርትም ብትሆን ነፍስ አውቋል፣ መለየት ጀምሯል። ነፍስም ስላወቀ ነው ሲጮህ እየዘለለ የሚሆነውን ሲያሳጣው ሲያብድ እቤትም ገብቶ መከራ እስኪተኛ ድረስ ፖሊሶች አባባን ወሰዱት። ለምን አሰሩት? ፖሊሶች አባባን ወሰዱት። በአንበሳ ባስበላቸው፣ በውሻ ባስበላቸው እያለ የህፃን አንደበቱን ሲናገር የነበረ ልዩነት አለው። ያወቅትማ አያውቀውም። ያወቅትማ ለእኔ ነው ችግሩ፣ ለልጁ አልነበረም። እኔም የተሰቃየሁትን አሁን ግን ትንሽ ነፍስ ባወቀበት ሰዓት ላይ ፊቱ ላይ መጥፎ ትርኢት ተከናወነና ጭራሽ ትምህርት ቤትም አልሄድም እያለኝ ነው ያመሸው። ነገ አልሄድም ትምህርት ቤት፣ ከእንግዲህ ትምህርት ቤት አልሄድም ይለኝ ጀመረ። ሰርካለም አሁን እንግዲህ የናፍቆቴ ጉዳይ የእድሜው ጉዳይ ሆኖ ሁኔታዎችን አውቆ እንዲህ አይነት ስሜት ስላሳደረበት ያንቺም ስሜት የተነካ ይመስለኛል። ግን አሁን በዚህ ጉዳይ ላይ በእርግጥ በናፍቆቴ ጉዳይ ላይ ሀዘን እንደሚሰማሽ 100% እርግጠኛ ነኝ። ግን ያ ልጄ እስክንድር ነጋ በመታሰሩ ወይም ባለቤትሽ በመታሰሩ ግን ምን የሚሰማሽ ስሜት አለ? እኔ የናፍቆቴን ሀዘን ይለቀኛል። ልጅ ነው እና ነገ ይረሳዋል፣ በብዙ ነገር ይታለላል ብዬ አምናለሁ። እስክንድር ያመነበት አላማ ነው፣ መስዋዕትነት ነው የከፈለው። ድል ያለ መስዋዕትነት አይገኝም። እንድሉ አምኖበታል፣ ተነጋግረንበታል። እኔ እስክንድር መታሰር የሚያስደነግጠኝ ቢሆን እያንዳንዷን አርቲክል በጻፈ ቁጥር እባክህ ብዬ ማሸማቀቅ እችል ነበር፣ የበኩሌን ጫና ማሳደር። ግን ያመነበት ነው። ስለዚህ ሰው ላመነበት እስከ ሞት ደረጃ ይሄዳል። ምንም ማለት አይደለም። አንድ እስክንድር ሲሞት ሺህ እስክንድሮች ይፈጠራሉ አምናለሁ።
ምን ማለት ላመነበት ነው ሞታ ሰዓት ወይ በስሜት ወይ በጭብጨባ ወይ በጥቅም ተገፋፍቶ ያደረገው ቢሆን ወይ ብያዝን ነበር። አለምንም ነገር አምስት ዓመት ሰጥቶ አለምንም ነገር አምኖበት የለፋበት ደሙ የደሙ ውጤት ነው። ወይ ድል ያገኛል ወይ መስዋዕትነት ድልን ሳይ ያልፋል እሱ ግድ የለም ሌላ ምንም ነገር የለም። በጣም ግሩም። ከዚህ እንግዲህ እንደው ለኛ ምንድነው የምታስተምሪን? እነስክንድር ታሰሩን አንዱ ዓለም ታሰሩ እየተባልን ያልንኛ በፍራት እየተሸማቀቅን ነው። ምንድነው ማድረግ ያለብን ብለሽ ታስቢያለሽ? በውጭው ዓለም የምንገኝ ኢትዮጵያውያን ጀግናዋ ሰርካለም እኔ አድርጉ ፍይማዛችን እያንዳንዱ ሰው የራሱ ቤተስካል ተንቋቋደስ አይሰማም ስሜቱ። እስክንድር እኮ ትናንት ነው የታሰረው። ከእስክንድር በፊቶች ብዙ እስክንድሮች ታስረዋል፣ ብዙ ሰዎች ታስረዋል። እንደ እስክንድር አይነት ውድለኛ ስሙ መጠራት የቻለ ስሙ ይጠራል። ስማቸው ያልጠጣሉ ግን በየጊዜ የሚታሰራሉ። ግን ይሄን አድርጉ ሰው በቃ ሊሰማ የሚችለው በየቤቱ ሲያንኳኳ ከሆነ በቃ ምንም እማዘው ነገር የለኝም። ግን ዛሬ ስለ ሰው ሲታማ ለእኔ ብለህ ስራ የሚባል ነገር አለ። ነገ እያንዳንዱ ጊዜ ያንኳኳል። እያንዳንዱ ተጀመረ እንጂ አላለቀም። ነገ ሁሉ ቤት ያንኳኳል እያምናለህ። አመሰግናለሁ ሰርካለም፣ እጅግ በጣም አመሰግናለሁ በእውነት። በቃ ናፍቆቴም ስለተኛ ነው። ብዙ ብንንዋይ ደስ ይለኝ ነበር። ሰሞኑን እንነጋገራለን። እንግዲህ የኢትዮጵያ አምላክ ናፍቆቴንም አንቺንም ይጠብቅ። አንቺ ይሄ ደረገ አንቺን ማስተዛዘን አይገባም። አንቺ እኛን እያጽናናሽን እያበረታታሽን ስላለሽ በአቋምሽ የጸናሽ ስለሆንሽ በርቺ በርቺ። የናፍቆቴ አምላክ ይጠብቃችሁ። እሺ እኔ እናት